سلام بيتسوتشي إثيوبياويان النا إيرتراويان ندم ناتشو إخزابير مسكني دنانين زاري متاهوت في تاتشنن عند الناس أداو ديب كلين مي بالو مالتنو هي ديد سكيني مسا سلوت النجار بدم بارجن الناس أداو علن يا ديد سكين كلين هونو سدت كالا لبس تكر قوداتشن ب نزي تنانشوتشو قداداوتش يدفنو نا مالتنو يا ማለት ደሞ ጥሩ ነገር አይደለም ቆዳችን ቶሎ እንዲሸበሸብ ከሚያፋጥኑት ነገሮች አንዱ ነው ቆዳ በደም በኦክስጅን ብሪስ ካላደረገ ቆዳ ይሸበሸባል ይጨማደዳል ያለ ድሜ ይጨማደዳል ማለት ነው እና ሁላችሁም እንድትጠቀሙበት አደራላለሁ ወደ ስራችን እንግባ ይሄውና ሩብ ማንኪያ መታከል ብራውን ሹጋር ይሄ ስኳር ማለት ነው براون شوغر بيبي تاچو ياللو نچوم بيهون يهونال منم چگر يله براونو بيهون دمو يمرطال ማለት ያህል ነው ቡና የኢትዮጵያ ቡና እኔ በደንብ አድርጌ ነፋሁት በደንብ ንፉትሽ ቡናው ማለት ነው በደንብ መነፋት ይፈልጋል ከሱም ሩብ ማንኪያ መታከል በቃ ሁለቱ እነዚህ ቡና እና ስኳር እናንተ አሁን እኔ የምጠቀመው ኮኮናት ኦይል ነው ምክንያቱም ኮኮናት ኦይል በሰበቡ ቆዳችን እንዳይሸበሸብ እንዲለሰልስ ስለሚያግዝ ማለት ነው ስዊት አልመንድ ኦይል አቮካዶ ኦይል ቆዳቹ ደግሞ ደረቅ ያልሆነ ኦሊቭ ኤክስትራ ቨርጂን ኦሊቭ ኦይል መጠቀም ትችላላችሁ እኔ ይሄንን እጠቀማለሁ ዛሬ ኮኮናት እንግዲህ የኔ ብዙዎች የኔ ኮኮናት ስታዩት እንደዚህ ድርቅ ስለአለ ኮኮናት ኢታሊያዬ መሰላችሁ ሰዎች አላችሁ እኛ ጋር ዊንተር ነው ብርድ ነው ዛት ዘሪዘን አማኑን ሰመር ታይም እንደ ዘይት እንደ ውሃ ቀልጥ ነው የሚለው ይሄ ከሱም ሩብ ማንኪያ መታከል ነው ማደርገው እና በእጄ ሙቀት ይቀልጣል ማለት ነው ሲቀልጥ ታውታላችሁ የእጄ ሙቀት ያቀልጣዋል እንጂ ኮኮናት እንትን ነው ዘይት ነው ዘይት ስለሆነ ያው እናንተ እንደምትሉት ሙቀታማ አካባቢ የምትኖሩ ሰዎች እንደውም ቆይ እዚህ ጋር ላሳያችሁ እንደዚህ ሙቀታማ አካባቢ የምትኖሩ ሰዎች ስለ ቀልጦ ስለምታገኙት የተለየ ኮኮናት እንጠቀም እንዳይመስላችሁ ይወላችሁ አሁን እዚህ ጋር እንደዚህ ታረጋው እዩት እንዴት እንደሚቀልጥ እዩት አያችሁ ታረለ ቀለጠ ቀልጥ ነው የሚለው እንደው ሃይ ቀልጣል ማለት ነው እንደ ዘይት እና ካምፓኒያቸው ይለያይ እንጂ ኮኮናት ኮኮናት ነው ሁሉም አንድ ነው ኮኮናት ኦይል ቀን የምትጠቀሙት ሳይሆን ማታ ማታ ፊታችሁን በሳሙና ከታጠባችሁ በኋላ የምትጠቀሙት ነገር ነው እኔ አሁን ጸጉሬን አስይዤ እመጣለሁ ፊቴን ታጥቤ በሳሙና ምክንያቱም ንጹህ ቆዳ ላይ ነው ማጽዳት ያለብን ንጹህን ማለት ነው መጣው መጸዳት አለበት እንግዲህ ይሄንን በሁለት ሳምንት አንዴ በቂ ነው ቆዳ ለማጽዳት በሁለት ሳምንት አንዴ በዛ ላይ ቡና አለበት አስቡት ቡና ማለት ቦታክስን የዘመኑ ቦታክስ ብየዋለሁ ቦታክስን የሚተካ ነው ቆዳ እንዳይሸበሸብ በኃይለኛው ነው የሚያግዘው ቡና ያለበትን ትሪትመንት ተጠቀም አንድ ስኒ ቡና ሁለት ስኒ ቡና በቀን ጠጡ ሆነት ቡና ብዙ ጥቅም አለው ኢቨን ዲሜንሻን ሁሉ የመከላከል ኃይል አለው እየተባለ እየተነገረለት ነው ቡናና ያለ ስኳር የሆነ ነገር ላስቲክን ያሁን እዚህ ጋር ይወላችሁ እንደዚህ ላስቲክ አንጥፈ ያለው ሲንጠባጠብ لاستيك لاين دين تباطب معرفنا በጣም ማስተነቀቃችሁ እዚህ ጋር እንዳትጫኑት እሺ ቀስ እያላችሁ ታይም ወስዳችሁ ይሄ ክሊኒንግ
قوداون سكارن دايرغو በጣም በተለይ እዚህ አካባቢ ይሄ ሴንሲቲቭ የምትባለው አስኪን ቺዚጋ ዚጋ በጣም በጥንቃቄ እሺ እንዲጥድፍ ጥድፍ የምታረጉበት አይነት ትሪትመንት አይደለም ይሄ ጊዜ ከሌላችሁ አታድርጉ ታይም ያላችሁ ቀን ቢያንስ ቢያንስ 30 ደቂቃ ለእናንተ ጊዜ ያላችሁ ቀን ቀስ ብላችሁ ማለት ነው ምንም አይነት ሳይድ ኢፌክት የለውም ማንኛውም አይነት ቆዳ መጠቀም ይችላል ማለት ነው እሺ ለአንድ ለአምስት ደቂቃ እንደዚህ ጽድት ታረጉታላችሁ ቀስ ይያላችሁ እና አብሮ ደግሞ አንገትም ይጸዳል እንዳይረሳ እንደውም እኔ ዛሬ ለበስኩት ልብስ ከከለ አይደለም እናንተ ብቻችሁን ቤት ውስጥ ከሆናችሁ በደም በዚህ ድረስ የተገለጸ ልብስ ለብሳችሁ ይሄ ሁሉ ዚዚ ላይ ሁሉ እሺ ከኋላ ይሄ ከኋላ ማይታየው አንገት አለ አይደለ እሱን ሁሉ እኔ ብቻዬ ለራሴ ስጠቀም እንደሱ ነው ማደርገው ያንን ጀርባው ላይ ያለውን አንገት ሳይቀር ነው ማንኛውም አይነት ትሪትመንት ማደርገው ማለት ነው እሺ ትሪትመንት ለብቻዬ ሳረግ አሁን እናንተ ጋር እዚህ ጋር ሚዲያ ላይ ስለሆንኩ ነው እንጂ ብቻዬን ሲሆን ያንን ይሄን በደንብ አርጌ ግልጽ ነገር ለብሼ ከጀርባ ያለውን አንገት እስከታች እስከዚህ ድረስ አንድ አይነት እንዲሆንልኝ ይሄ ሁሉ አንድ አይነት እንዲሆንልኝ ማለት ነው እነሱ ጋር ዳቸው በታጸዱም በታጸዱም ብራቾን ነው እንጂ ዌስት የምታደርጉት ከዚህ የተለየ ምንም ማረጉላችሁ በሁለት እጃችሁ ለዚህ ነው ላስቲክ አንጥፎ ያልኳችሁ እዚህ ጋር ይንጠባጠባል አንድ እህቴ በጣም ደጋግመሽ የጠየቅሽኝ ግንባርሽን እዚህ ጋር እንደዚህ ስብር ያለ ያልሽኝ እህቴ የውልሽ በኮከናት ወይም ደግሞ በአልመንድ ወይም ደግሞ በአቮካዶ ኦይል ራስሽ መስራት ትችያለሽ አቮካዶ ኦይል የሰራሁት ቪዲዮ አለ ኢና በሱ ሁሉ ቀን በቀን ሁለት ጊዜ እሺ ዝም ብለሽ እንደዚህ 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 ብቻ አይደለም ይሄ እዚህ ጋር ስብር ያለው ወደዚህም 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 ለረጅም ቢያንስ ቢያንስ በቀን ጣዋት ላይ 20 ጊዜ ወደ ከሰዓት ላይ ወደ ማታ ላይ ሲመችሽ ደሞ 20 ጊዜ ይሄንን እሺ ቀስ ቀስ ይያለ ያንን ይሄንን እዚህ ጋር ስብር ያለው ማለት የተሰበረ ስላችሁ አጥንት መሰበር ሳይሆን እንዲ ሲሪየስ የምትሆንበት እዚህ ጋር መስመር ሰርቷል እሱን የሰራውን መስመር ያጠፋዋል ማለት ነው እዚህ ግንባራችሁ ላይ መስመር ያለባችሁ ሰዎች በሙሉ ከዚህ ጋር እንደዚህ እንዲች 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 ብቻ አይደለም እዩ እኔ እንደማረግ እንደዚህ በሙሉ ነው እሺ ያንቺ ደግሞ እዚህ ታች አይደለ ታቹን እንደዚህና እንደዚህ በደም እየወሰድሽ እየወሰድሽ ከዛ ደግሞ ሪላክስ አስር ተሰሩና እንደዚህ ሪላክስ አስር ተሰሩና እንደዚህ ሪላክስ 20 ጊዜ ካረጋችሁለት ሁለቴ በቀን በጣም በቂው ነው ግንባሩ ይሄ ኢቨን እንደዚህ እንደዚህ መስመር ያለው እንደዚህ የሚል ሰው ሁሌ እንደዚህ የሚል ሰው እንደዚህ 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 መስመር ያወጣል ኮስተር የሚል ሰው ደግሞ እዚህ ጋር እንደዚህ እንደዚህ መስመር ያወጣል ሁሉንም ታስተካክሉታላችሁ በኤክሰርሳይሱ ማለት ነው እና የቡናውን ትሪትመንት ያደረክሽለት በደንብ በኤክሰርሳይሱ ቦታ ይመለሳል እዚህም አንድ አንድ ሰው ደግሞ እዚህ ጋር አፉ ላይ nowadays ያለ እድሜያቸው እውነቴን ነው የምላችሁ ያለ እድሜያቸው ምግቡ እኮ ነው ምግቡ ያ ሆርሞን አይደለም እንበላ ሁሉ ነገር ያለ እድሜ ነው ቆዳ ሽብሽብሽብ የሚያደርገው የወላጆቻችን ቆዳ ምንም ነገር ሳይነካው ቤቢ ስኪን ነው የሚመስለው ከነሱ ቀድመን የኛ ቆዳ ያረጃል ምክንያቱም ምግባችን ይሄ ደግሞ አንገት እንደዚህ ተደፍተን የምንውልበት አንዋሽ ስልክም ላይ በተለይ ይሄ ሴልፎን አደጋ አምጥቷል ሁሉም ሰው እንዲህ ተደፍቶ ነው የሚውለው ቲቪ ላይ እንኳን ማይተቷል ዩቲዩብ ራሱ ቲቪ ላይ ያለ ማጆሪቲ እኔንም ጨምሮ ስልክ ላይ ነው ዜና ምን ሰማው ስልክ ላይ ምን ምን እንለው ስልክ ላይ ወይ ደግሞ ኮምፒውተር ላይ እንደዚህ በጣም ነው የሚያሳዝነው ይሄንን አበላሽ ነው በቃ አንገታችንን
ይሄን ያህል ከተደረገለት በቂው ነው። አያችሁ ይሄን ያህል ከተጻዳ ዴድ ስኪኑን በደንብ ሙልጭ አርገና ንሳ ነው ማለት ነው። ታጥቤ መጣው ያውና ታጥቤ መጣው በሳሙና ሁለት ጊዜ በደንብ ታጠብኩትና ይሄ ጥቅጥቁ ደሞ ሳሸተው ደስ ስላላለኝ ቡናው ማለት ነው በደንብ እንደገና ዋን ሞር ታይም በሳሙና ደገምኩት። ሁሌ በመታጠብበት ሳሙና በካካዎ ማለት ነው። እና አሁን የሰንስክሪኔን ራክ ሁሌ ስለማሳያችሁ እንዳልደጋግመባችሁ ብዬ ነው ማላሳያችሁ ጠጋርጌ ማለት ነው። ዘ ኦንሊ ቲንግ ጭጫፏ እጃችሁን ስኪናችሁን ንጹህም እንኳን ቢሆን እንዳይነካው። በተረፈ ስለ ትሪትመንቱ ብትጠይቁኝ በስማ ቆዳዬን ስነካው እንደ ስፖንጅ ነው ልስልስ ያደረገው ልስልስ። ምክንያቱም እኛ ማናያቸውን እኛ የማይታዩን ቆዳችንን የደፈኑትን ቆሻሻዎች ንጽት ጽድት ነው ያደረግነው። እስቲ አንዴ ሞክሩትና ኮመንት ላይ ጻፉልኝ። እውነት ነው ውሸት ነው? ቆዳችሁ እንዲህ ስትነኩት ከስፖንጅ አልተናን እንኳን ቆዳዬ የፊቴ የእጄ ራሱ እንዴት እንደለሰለሰ ነው የምላችሁ። እስማ ምርጥ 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 ነው። አቤት ይሄ የቤቢ ስኪን የለም የህፃናቶቹ ቆዳ ልክ እንደሱ ነው የሚያደርገው። ይሄ ትልቅ ሚኒንግ አለው። ቆዳ ካልደረቀ አይሸበሸብም ልንገራችሁ። ሲደርቅ ግን ቆዳ ሲደርቅ ክራክ እያደረገ ኤቭሪዌር ይሸበሸባል። ስለዚህ አሁን በተለይ ይሄ ዊንተር ምጥጥ ነው የሚያደርገው ቆዳችንን። ልክ ይሄ እንዴት ነው የቆዳ ምጥጥ ሲል ያልተገባ መልክ ነው የሚሰጠን። እውነቴን ነው ውበት የለውም። ወዘና ሲኖረው ነው ቆዳ ውበት ያለው ማለት ነው። ስለዚህ ተጠቀሙት፣ በጣም ነው የሚያሳምራችሁ። ሁላችሁም ስለተከታተላችሁኝ በጣም አመሰግናለሁ። በተለይ ደግሞ አዳዲስ የሆናችሁ ቤተሰቦቼ ሰብስክራይብ አድርጉ። ብዙዎች ሰብስክራይብ ሳታረጉ እንደምትከታተሉ ዩቲዩብ እየነገረኝ ነው እና ፕሊስ ሰብስክራይብ አድርጉ። አንብሊቨብል ከ56% በላይ ተመልካች ሰብስክራይብ ያላደረገ ነው። ሀውካ አሁን ገባ እያላችሁ ሰብስክራይብ ስታደርጉ ከነ ደውሉ አመለክት። በጣም አመሰግናለሁ። ሌላ ደግሞ ነገር ይዤላችሁ እመጣለሁ። አሁን እቺን ዊንተር ማለት ነው ፊታችንን በጣም መንከባከብ አለብን። አብረነን ማዲያትም ያለባችሁ እህቶቼ በመሀል በመሀል እናንተን የሚያስኩ ይመጣለሁ። እናንተም ፊታችሁን አጽዱት። ይሄ ማጽጃ ለእናንተም ጭምር ነው። ቆዳችሁ መጸዳት አለበት። ግን የእናንተ ቆዳ ከኛ ትንሽ ሴንስቲቭ ስለሆነ ያ ቦታ ላይ ቀስ ብላችሁ እሺ፣ እንዳትጫኑት። ሁላችሁም ቆዳችሁን ሳትጫኑ ነው የምትጠቀሙት። ደህና ሁኑ። ወዳችኋለሁ። ባይ